ሰላም ጤና ወደ ደቡብ የቤተሰቦችና ተከታታዮች ዛሬ የጉበትን የሚያስተካክሉ 10 ምርጥ ምግቦችንና የሚከለከሉ ምግቦችን እንመለከታለን። ጉበትን የሚያስተካክሉ ምግቦች ምን ያህል ዕውቀት አሉት? ጉበት የሰውነት መርዝን የማስወገድ ኃይል ነው። መርዛማ ንጥረ ነገሮችን ያጸዳል፣ ሰውነትን ያስተካክላል፣ የሰውነት መርዞችን በማጽዳት ኃላፊነትን ይወጣል። ሆርሞኖችን ያመጣጠናል፣ እንዲሁም ደግሞ ጤናን ይጠብቃል። ነገር ግን ደካማ አመጋገብ የአልኮል ኢንፌክሽኖች ጉበታችንን ሊጎዱት ይችላል። መልካሙ ዜናው ግን አንዳንድ ኃይለኛ ምግቦች ጉበትን በተፈጥሯዊ መንገድ ሊጠግኑና ጤናውን ሊጠብቁት እንደሚችሉ ነው። ምርጥ በሳይንስ የተደገፉ 10 ምግቦችን እንመለከታለን። ይህ ደቡብ ሜር ነው። ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። ከሁሉ ፊት እንደተለመደው ደቡብ ሜድን ሰብስክራይብ፣ ሼር ማድረግ እንዳይረሳ እያለን ስንከተል አንደኛ ላይ የምናገኘው ከአመጋገብ ስርዓት ውስጥ ነጭ ሽንኩርት ነው። ነጭ ሽንኩርት ተፈጥሯዊ የመርዝ ማስወገድ ስራን ይሰራል። ነጭ ሽንኩርት መርዛማ ንጥረ ነገሮችን የሚያወጡ ጉበት ኢንዛይሞችን ያነቃቃል። በተለይም አሊሲንና ሴሌኒየምን ይይዛል። ይህም የጉበት ሴሎችን ይከላከላል፣ የጉበት ኢንፍላሜሽንን ይቀንሳል። ዕለታዊ የሚመከረው ፍሬ ወይም ደግሞ በትንሹ የበሰለው ከምግብ ጋር አንድ ላይ ቀላቅሎ መጠቀም እጅግ ለጉበት ወሳኝ ነው ማለት ነው። ሁለተኛው የቅጠል አረንጓዴ የሆኑት ወይም ደግሞ ክሎሮፊል ይዘት ያላቸውን ምግቦች በተለይ ቆስጣ፣ ሰላጣ፣ ጥቅል ጎመን የመሳሰሉትን ቅጠላቸው አረንጓዴ የሆኑትና በከፍተኛ ደረጃ በውስጣቸው ክሎሮፊል ይዘት ያላቸው ምግቦች መመገብ ለጉበት እጅግ በጣም ድጋፍን ይሰጣሉ። በተለይ ደግሞ የጉበት መመጠጥንና የጉበት ስብን ይቀንሳሉ። የቤል ፍሰትን እና የመርዛማ ንጥረ ነገሮችን በማሻሻልና በማስወገድ ይታወቃሉ። በየቀኑ ሰላጣ ወይም ደግሞ ሳላድ ላይ አንድ ላይ ጠቅላላ አድርጎ መጠቀም በተለይ ቅጠል አረንጓዴ የሆኑትን ምግቦች መጠቀም ለጉበታችን እጅግ በጣም ወሳኞች ናቸው ማለት ነው ለጉበት ጤና። ሶስተኛው እርድ ነው። እርድ የጉበት መከላከያ ተብሎ ይጠራል። እርድ ውስጥ ያለው የኩርኩሚን እብጠትን ወይም ደግሞ ኢንፍላሜሽን የጉበትን በመከላከል የጉበት ጉዳትን ይከላከላል። የጉበት ሴሎችን እንደገና የማደስ ስራን ይሰራል። ጠቃሚ ምክሩ ወይም ደግሞ በሾርባ መልክ አለበለዚያ ደግሞ በሻይ መልክ አፍቱ እርድን መጠቀም እጅግ በጣም ወሳኝ ነው ማለት ነው ለጉበት ጤና። አራተኛው ቀይ ስር ነው። ቀይ ስር ደግሞ የጉበት ማጽዳ በመባል ይታወቃል። ቀይ ስር የደም ማጣራትን ስራ ያሻሽላል፣ የጉበትን መርዝ ያስወግዳል፣ ጸረ አንቲኦክሲዳንት ናይትረስ የበለጸገ ነው። በተለይ ደግሞ ቀይ ስር ጭማቂ ወይም ደግሞ የበሰለውን የቀይ ስር ቀቅሎ መጠቀም ለጉበት ጤና እጅግ በጣም ወሳኝ ነው ማለት ነው። አምስተኛው አቮካዶ ነው። አቮካዶ ጤናማ ስብ ጥገናን ይሰራል። በተለይ አቮካዶ የጉበት ሴሎችን የመርዛማ ንጥረ ነገሮችን በማጽዳት ይጠብቃቸዋል። እንዲሁም ደግሞ ጤናማ ቅባቶችን የግሉታሚን የማበልጸግ ወይም ደግሞ አንሳቹሬትድ ፋቲ አሲዶችን በማስወገድ ይታወቃል ማለት ነው። ሳቹሬትድ የሆኑ ፋቲ አሲዶችን በሰውነት በማስወገድ ለሰውነታችን ትክክለኛና ወሳኝ የሆነውን ጤናማ ፋቲ አሲድ በመስጠት ይታወቃል። የጉበት ስብን ይከላከላል ማለት ነው። ስድስተኛ አረንጓዴ ሻይ ወይም ደግሞ የፋቲ ሊቨር ፋይተር በመባል ይታወቃል። አረንጓዴ ሻይ የጉበት ስብን እብጠትን እንዲሁም ይቀንሳል። በውስጡ የአንቲኦክሲዳንትነት የበለጸገ ነው። አረንጓዴ ሻይ ጠቃሚ ምክሩ በቀን ከ1 እስከ 2 ግራም መውሰድ፣ ከ1 እስከ 2 ኩባያ ሻይን መጠጣት፣ አረንጓዴ ሻይ መጠጣት ለጉበት ጤና እጅግ በጣም ወሳኝ ነው ማለት ነው። ሰባተኛው ሎሚና ወይም ደግሞ የሲትረስ ዘሮች ናቸው። የሲትረስ ፍራፍሬዎች የሚባሉት በተለይ ሎሚና ብርቱካንና የዝርያዎቹ የሎሚ የቢል ምርትን የመርዛማ ንጥረ ነገሮችን የማስወገድ ይደግፋል። እንዲሁም ደግሞ የምግብ መፈጨት የጉበትን ማጽዳት ይረዳል። ጠቃሚ ምክሩ ጠዋት ላይ የሎሚ ውሃ ከሙቅ ካለ ውሃ ጋር መጠጣት ለጉበት ጤና እጅግ በጣም ወሳኞች ናቸው። ስምንተኛ ለውዝና የለውዝ ፍሬዎች ናቸው ወይም ደግሞ ዋትስ በመባል በጠቅላላ ስማቸው የሚጠሩት የኦቾሎኒ ዝርያዎች ጉበት ስብን፣ እብጠትን፣ ኢንፍላሜሽን ይቀንሳሉ። መርዛማ ንጥረ ነገሮችን በማስወገድ የጉበት ጤናን ይደግፋሉ። ዘጠነኛ የወይራ ዘይትና የወይራ ቅባት በተለይም ተጨማሪ ኤክስትራ ኦሊቬራ ኦይል የሚባሉት የጉበት ኢንዛይሞችን ያሻሽላሉ፣ የስብ ክምችትን ይቀንሳሉ። አስረኛው ደግሞ የምግብ እህሎች ሙሉ ጥራጥሬ የሚባሉት አጃ እንዲሁም ደግሞ ሩዝ በተለይም ሙዝ፣ ስንዴና ገብስ መጠቀም ሜታቦሊዝም ከመጨመር በተጨማሪ የጉበት ስሉን በመቀነስና የጉበት ጤናን በማስተካከል ይታወቃል። እንግዲህ ስንቀጥል በ11 ደረጃ የሚከለከሉ ምግቦችና የሚከለከሉ መጠጦች ምንድናቸው ሲባል በተለይ አልኮል፣ የተቀነባበረ ምግብ በፋብሪካዎች
የተቀነባበሩ ምግቦችን፣ የተጠበሱ ምግቦችንና ከመጠን በላይ ጨው የበዛባቸው ምግቦች ማስወገድ ይኖርብናል ማለት ነው። የጉበት ጤና ለመጠበቅ ሲባል የመጨረሻው መልእክታችን ጉበት ከጠበቅን እንደገና ጉበታችን ከጠበቅንና ከተንከባከበን እንደገና ሊያድግ የሚችል ነው ማለት ነው። በተለይ ንጹህ ምግብ፣ ንጹህ ውሃ መጠጣት በየቀኑ የጉበታችን ጤና ሊጠብቅልን ይችላል ማለት ነው። እንግዲህ ስለ ጉበት አጠቃላይ መረጃ ጤናማ ጉበት ማለት የተሻለ ጉልበት፣ የተሻለ ምግብ መፈጨት፣ የተሻለ የበሽታ መከላከልና ረጅም እድሜ ይሰጠናል ማለት ነው። ደወሜ ስለ ጉበት አዲስ መረጃ ከሰጣችሁ ሰብስክራይብ፣ ሼር ማድረግ እንዳይረሳ እያለን እናመሰግናለን። መልካም ጊዜ፣ መልካም ቆይታ።